የሱ ልጅ በማኪና ውስጥ እየሄደ ሁለት ማኪና ይጋጫሉ ስጋጩ የልጁ እጅ ላይ ማኪና ብረት ይቆርጣዋል ቆይ ልጅ አንተ ተፈወሰ አው ድኗል ለጌታ ምንም ሳስብ ቆማችሁ እዚ ጳጉሜ 3 2013 13ኛ ወር ላይ ነበር መኪና ሁለት መኪና ተጋጨና ሁለቱም እጅ ላይ መኪናው ወደቀ ወደቀ ሰዓት ወደ ሪፈር ተባልኩኝና ሻሸመኔ እጅው መጣው ሻሸመኔ እጅው ከመጣው በኋላ ቃል ሲወጣና ቃል ሳይወጣ በፊት የለበረው ነገር አንድ አልነበረ ሁለቱም እጅ ይቆረጥ ተባለ እና ወረፋ እየተበቅን ይያለ እኔ ልጁን እዛ ትቼ ቀጥታ ወደዚህ ወደ ገስታውስ ነው የመጣሁት አይ ሁለቱም እጅ አይሰራም ተብሎ እዚ ተጸልዮ እኔ ማየው አለኝ የእግዚአብሔር ሰው አፖስትል እኔ ማየው አንተ እጁ መቆረጡን ነው የሰማው እዚ ቦታ ከኔ ጋር ሲያገለግል ነው ማየው አለኝ ደሳለው ከዚህ በላይ ክብር ለጌታ በዛውን ሰዓት ወጥቼ ለቤተሰብ ደወልኩ ምን እኔ ቤተሰቦች በጌታ ስላልነበሩ ምን አይነት ነገር ነው ምን ነግረናል በቃ እኔ ሰማሁት ይሄንን ነው እኔ ስተምመጣ ወደ እንትን ሰርጂካል ክፍል ከገባ እንዳይቆረጥ ዝም ብላቹ ለምኑት እኔ ጧት መጣለሁ ብዬ እዚህ አደርኩኝና ጧት ወጥቼ ሄድኩኝ ልክ እኔ እዛ ደርሼ 4 ሰዓት ላይ እጁ ይቆረጣልኝ አይ ዶክተር እኔ እጁ እንዲቆረጥ አልፈልግም እጁን ብቻ እጅ አስመስለውና እዛው ላይ ስራልኝ አልኩት ይሄ አሁን ሌላ ገንዘብ ነው የምታወጣው ይሄ እጅ ይበሰብሳል እጁ ጥቅም የለውም ሁለቱም እጁ ይሄ ከዚህ በታች ስጋ ላይ ሁሉ የለም ይሄ የለም ይሄም የለም እቺ ሁለት ጣት ብቻ ነው ሰላም የለበረችው እና አይ እጁን እጅ አስመስለው ብዬ ለመንኩት እኔ የማቆና የሰማውን ነገር አላልኩ እሺ ለማንኛውም ሌላ ገንዘብ ነው የምታወጣው ሲለን ችግር የለውም አልኩኝ እጅ እየዋለ ያደረ እንዴ ይሄ እጅ እኮ ይበሰብሳል እነሱ ይነጋገራሉ እኔ ሰማቸዋለሁ ይሄ እጅ እኮ ይበሰብሳል ይቆረጣል ብለን ነበር ምንድነው ሲሉ የሱ ፎቶ የለበረበት ኩባያ ነበር ከዚህ ገዝቼ ይርኩት እዛ ጋ አሁን አንዱ አየና የት ሄዶ እንደመጣ አየክ ምናምን ይባባላሉ ለጌታ ክብር እልልታ ለኔ እንደዚህ ስትለኝ ነበር ወደ ገስታውስ መጣው 58000 ብር አስይዤ መጣው ሆስፒታል ላይ ከመጣው በኋላ እጁ አይሰራም ከዚህ በኋላ ዋጋ የለም ተብዬ ነበር ገባሁኝ እጁ ምንም አይሆንም ይፈወሳል ሐዋራው አለኝ ካለኝ ሰዓት ጀምሮ ለምንኳቸው ዶክተሮቹን ሄጄ ወደ ቦታ ለሶት ባለበት በዛው ስፍራ እጁ ወደ እጁ ተመልሷል ይያለኝ ነበር የነገረኝ አባ ክብር ከዚህ በላይ ለጌታ ሃሌሉያ እኔ በመድር ላይ እንደዚህ አደጋይች ያላቀ ጉዳስ ባል ከዚህ ጀምሮ ስጋ የለም ለኪነ ያው በጌታ ስም እናገናኝ አንድ ስጋ የለም ደም የለም ተልጦ የደረው አጥንት ነው ያለው ከዚህ መርስ አጥንቱ ነው የሚታየው ይሄም አጥንቱ ነው የሚታየው ለዛ ንጹህ አጥንት ነው እንጂ ስጋ የለም እውነት ነው እሱ ነው ሁለት አጥንት ላይ ብቻ ትንሽ ስጋ አለች ሌላ ሁሉ ንጹህ ነጭ አጥንት ለዛም እንደ አጥንት ትንሽ ስጋ ራሱ የለም ልክ ነው እውነት ነው ትንሽ ስጋ ራሱ የለም ሙሉ አጥንት ብቻ ስከለተ ነው ያለው ያመጣ ፎቶ ነው ማውራ ልጅ ዛተኝቶ ነው ያለው እሄ ነው ይዘበት መጸለይ አቃተ ያለቅሱ ነበር እሱም ያለክሳ እኔም አለክሳ ጌታ ግን ይፈወሳል አለኝ ደሳለው ለጌታ ከዚህ በላይ ክብር ስለዚህ ወይ ልጅን ታመጣለ ልጅ ማታመጣ ከሆነ እኔ ወክ አድርገህ እስከ ቤት ሄጂ እኔ ልጅ ማይት ፈልጋለሁ ለኔ በመድር ላይ የሞተው ከተነሳ ከሞት ይበልጣል በጣም ስላየው በጣም ስላዘንኩ ልክ እንደዚህ ብረት ነጭ አጥንት ነው ያለው
አሁን ቆይ ልጅ ድኑ ነው የምትለው የእግዚአብሔር ሰው ዛሬ እኔ ባጋጣሚ ነው መጥቼ ሳልፍ ፕሮግራም ላይ ሳልመሰክር አላልፍም ብዬ ይሄልኩ ነበር ፍርድ ቤት ቀርቤ ይሄልኩ ነበር ዛሬ ሳምንት አመጣው ልጅ የዛሬ ሳምንት አመጣዋለሁ አማሙስ ፍርድ ቤት ቀጠሮ ስላለኝ የሱ ጉዳይ የዛሬ ሳምንት ይዞ መጣለሁ ዛሬ ፈተና ስለጀመረ ነው እንጂ ትምርት ቤት መስለ ጀመረ ፈተና ላይ ነው ዛሬ በዛጂ የጻፈ ለጌታ ጌታ ክብር ጽፋለታ ሲ ሲ ሲ ባንታልኩ ኮራ ስና ወጣሁን ትልቁ ተራራ ሁሉም በጉልበት ጭዬ ላንተ ለመዘበታትዬ በሐዘኑ መንፈስ ፈንታ ደስታን አጠጋከኝ ጌታ ሲገርመኝም ባይር ማበሰ ረታ ጭምጨባለ ጌታ አምላኬ ክበርልኝ አምላኬ ክበርልኝ አምላኬ ክበርልኝ ሌላ ምንም አሻለ የእግዚአብሔር ሰው ስትናገር እንደዚህ አለች ወደዚህ ቸርች ነው ሲመጣ በሁለት ጥያቄ ነው የመጣውት ሲመጣ አንደኛ በቤታችን ኢኮኖሚ ጉዳይ ባለ ከጠንቃይ ጋር ነው የሚሰራው በዛ ምክንያት በረከት በእኛ ቤት የለም ይሰራል ይለፋል ይደክማል ወደ ቤታችን የሚገባ ምንም አይነት ገቢ የለም ሁሉ ተሰብስቦ ተጠርጎ ወደ ሰውየው ቤት ነው የሚሄደው አለች ሁለተኛ ሶስት ጊዜ ፌል ሆነብኛል አለች እርግዝና ይቀራል ሶስት ወር አራት ወር ይሄዳል ፌል ይሆናል አራተኛ ጊዜ ወደ ሐዋርያው ጋር መጣውና በድንገት ለሌሎች እየጸለየ ያለ ወደሱ ጋር ሄድኩና እጁን እጄ ሆዴ ላይ አስቀመጥኩ ከዛ በኋላ ምን መውለት ፈልጋለች ልጅ አልኩ ልክ እሱ እንደተናገራለች ከዛ ቀን ጀምሮ ያ ወር ጽንስ ቀረብኛለች እሱ ብቻ አይደለም ሴት አላለኝም አለ ወንድ ልጅ የሚያምር ወልደሽ ተመጫለሽ ቆመሽ ስትመሰክሪ አያለው ብሎኛል እሄው አሁን ወንድ ልጅ ይጄ ወደ ጉባኤ መጥቻለሁ ትላለች ደስ ያለው ለጌታ ክብር ያምጣ ሃሌሉያ አሜን እንዲበ ደረጀበ ደረጀ ድግም ደረጀ ደረጀ ምንሽ ነው ባሌ ነው እንኳን በ እንኳን ከጋሽቱራ ከጋሽቱራ ተለየክ ተለየክ አሜን ታስታውሻሽ አዎ ምኑ ነው በሰዓቱ እንዲህ ነው ጸለይኩልሽ? አዎ ምን ቢጸለይኩልሽ? እሱ ነበር ያወጣው አሁን እነትሽ ነው? አዎ በሰዓቱ እንዲህ አወራው? አዎ ምን እናርኩ በሰዓቱ? ተጋሽቷ ተላይ ነው ያልከው ከዛሬ ከ15 ቀን ጀምሮ ባለቤትሽ እዚህ ቆሞ ዛሬ 15 ቀን አስተውሽን ቻው ሙያ በልብ ነው ይሄ 2011 ላይ ወደ ገስታውስ አዲስ አበባ ይሄዳል ሚሄደው ለራሱ ጥያቄ ነው ብዙ አመታት ትዳር አልሆነ ብሎኛል ብዙ ቦታ ጸልያለሁ ወደ ሐዋርያው እስራኤል ጋር ይሄዳልና ወደ ገስታውስ ይሄዳል በሚሄድበት ልጅ ፈልግ ትዳር ፈልገ ነው መጣው አው ታገባለ ወንድ ልጅ ትወልዳለ አለ ሌላው ደግሞ ለወን ለኢቶቹ ሆድ ተረፍቷል ለሁለቱ ሚገርም ነገር ሲያወራ ለነሱንም ጥያቄ ጽፎ ይዞ ሲገባ የሁለታቸውንም ስም ጠራና ሶስት ቀን ነው ኦፕራሽን ሊደረግ ይሄ ብቻ አይደለም ሁለት ወንድም ሁለት ኢቶቹን ሆድ ነፍቷል ብዙ ሀክም ቤት ሄዷል ፈውስ አልቻለም ሚገርም ነገር ብዙ ሀገር ሄዶ አልተፈወሰም አንተ ከዚህ ወጥተ ቤት እስከሚትሄድ ከሁለት ኢቶችም ላይ የያበጠው ሆዳቸው ተፈውሷል ብሎ ልክ ሶስት ቀን ነው ለኦፕራሽን የተቀረው ከዛ ሰዓት ጀምሮ ፈውስ ሆኗል ይላል ይሄ ብቻ አይደለም ለ10 አመት እየተካሰሰ የቆየ ከእጁ የወጣው መሬት ነበር የተወው መሬት ከጂ ወጥቷል አዎ ከዚህ ትሄዳለህ ይሄን ዛት ይዘህድና ደፋ ማንንም አንተን አይጠይቅም ውሰደው አልኮ ወስዶ ተረክቦ መጥቷል ጓዬ ለጌታ ቆሞ በእልልታ ጨምራይ ሲ ሲ ሲ
የሷን ደዚ ነው ይሆንላት ጉባኤ ውስጥ መጣ ነበረች ልጇ ውጭ አገር ነው መኖሮ ልጇ ውጭ አገር ነው ምትኖሮ አርግዛ ነበረች ለመውለድ ግዘ ደርሶባት ነበርና እሷ ድንገት ወደ ጉባኤ ገብታ ቁጭ ብላ ያለች ልትወጣ ስትል በስሟ ጠረና ነ ያለ ልጅሽ ውጭ አገር ነው አለችው አዎ አርግዛ ነው አለችው አዎ የታወጀ አዋጅ ፈርሷል በሰላም ትወልዳለች እግዚአብሔር ወንድ ልጅ ያሳቅፋታል ወንድ ልጅ በሰላም ተገላግላለች ጉባኤ ለጌታ ክብር እልልታ ጨብጨባ ይስ ሃሌሉያ ቆይ በሳቱ ጭንቅ ነበረች በሳቱ ጭንቅ ነበረች በጭንቁስ ነበረች አው ግዜዋ ደርሶ አልፋል ይያለች እየተጨናነቀች ነበር እኔ ስመጣ ቁጭ ብዬ እየመሸም ነበር ቤቴ ትንሽ ራቅ ይላል ቲቼ ሲሄድ ቀንሽ ነው አትይጂ ዛሬ አልከኝ ተመለስኩኝ ከተመለስኩ በኋላ ቁጭ ካልኩበት ልጅሽ ውጪ ነው አይደል ያለችው አልከኝ አው ይወጥቼ ፎቶዋን አይና ስሙ ሄለን ነው አይደለም ወይ አልከኝ ከዛ አውስ ልትወልድ ነው ግዜዋ ይያለፈ ነው እኔ እጄ መድረስ አልችልም ጣላት ብዙ ነገር በጆሮዬ ያወራ ነበር ስሞትብሻለች ይያለ ከዛ ልጄ ልትወልድ ተተቃርባለች ጸልይላት ብዬሽ እየቀለት ሰላም ነው በቃ ሰላም ነው ልጅ ስትል እኔ ሁን ነው የመጣሁት ሰኞ ሆስፒታል ገባች በዛ ሰኞ ለሊት 11 ሰዓት አካባቢ ወለደች ወንድ ልጅ በሰላም አቅፋለች ነው ብሎ ጉባኤ ለጌታ ክብር ለልታይስ እንኳን ደስ አለሽ ዛለም ቀንሽ ነው ዛለም ቀንሽ ነው አሜን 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 ታጋድ ጸግሽ እየወጣው ነበር ጠረኛ ነች ዛሬ ቀንሽ ነው በጆሮሽ አጭቆ የሰማሽው ድምጽ ኩልክ ነበር እኮ አው ተሞት አሞስ ጸልይ ማለት ነው ያ በዛ ቀን ገናሶ አንድ መታ እዚህ ጉባኤ ገብታ ደሞስ ስትሄድ ነው ለመጀመሪያ ጊዜ መታ ስትሄድ ጠሯትና ጃፓና ሄለን አሁን እንደማውራ አሁን ሄለን ናት ፕሳንት ወልዳለች ፕሳንት ወልዳለች እኔ ገረመኝ ልንገራችሁ ለካ ሲጸልይ ህይወት ቀላል ነው ሳይጸልይ ሁሉ ድንጋይ ነው ያው በጌታ ፊት ለብዙዎቻችሁ የብዙ አመት ጥያቄ አሁን ይመለስ አዎ ዘርጋጅ አባቴ እግዚአብሔር ሆይ ይሄ ሳምንት የድንቅ የታምራት የክብር ሳምንት ሆኗል የመጣሁት ከዳቶ ነው ከዚሁ ከዳቶ ነውና ባለቤቴ ረጅም አመት ጦር ሜዳ ነበር ጦር ሜዳ ይያለ 4 አመት ሙሉ ድምጽ ጠፋ 4 አመት ሙሉ ድምጽ ሲጠፋ በጣም ተጨንቀ እዚ ፎቶ ብቻ ይዤ መጣው ፎቶ ይዤ በመጣውበት ሐዋራ እጁ ጫነና ባለቤትሽ አልሞተም አለ አለኝ ከዛ እንደወጣ ባለቤቴ ደወለና እኔ አለው አለኝ ለጌታ እልልታ ጨብጨባ እሱ ብቻ አይደለም ልጄ በጣም ጭንቅላት በሽታ ይዟል በስብሶ ጭንቅላቷ ጭራሽ ጽግሯ ተላልጦ ነበር ፎቶ አመጣውና ፎቶ እዚች ጋር ነበር ፎቶ አመጣውና ፎቶ ማሳዩ ፎቶ ላይ እጅ ጭኖ ልጅሽ ተፈውሳለች አለኝ ከዛ ጀምሮ በሽታ ተራገፈ ነው የምትለው እልልታ ለናዝረቱ ለኢየሱስ